የኒውክለር ጨረር ስጋት የሩሲያና የዩክሬን ጦርነት ወራት ባስቆጠረ ቁጥር የስጋቱም አይነት እየተለዋወጠና እየጨመረ አስጨናቂ ሆኗል ጭንቀቱና ስጋቱ ዕለት በለት ንሳት በሚወራወሩት ሩሲያና ዩክሬን ብቻ ተገድቦ የሚቆይ አልሆነም ከጎረቤቶቻቸው አልፎ ሌላውንም ማለም እያሰጋ ነው ስጋቱ የወትሮ ስጋት አይደለም የኒውክለር ጨረር ስጋት ነው የኒውክለር ማመንጫዎች በጦርነቱ ቀጠና ክልል ከመግባት አልፈው ጥይት የሚተኮስባቸው መሆናቸው የሚያስከትለው ጦስ እስከ አውሮፓ ድረስ አስፈርቷል በያዝነው ሳምንት መጀመሪያ በዛፐርዣያ የኒውክለር ማመንጫ የሚተኮሱት ሚሳይሎች የሚያስከትሉት መዘዝ በብዙ አስፈርቷል የዛፕሪዣ የኒውክለር ማመንጫ በዩክሬን ግዛት ውስጥ የሚገኝ ከዓለም ከሚገኙት አስር ታላላቅ የኒውክለር ማመንጫዎች አንደኛው ነው የተገነባው በሶቪየት ህብረት ጊዜ ሆኖ 235 ዊራን የሚያያዙና እያንዳንዳቸው 950 ሜጋዋት የመያዝ አቅም ያላቸው የኒውክለር ማመንጫ አቀጣጣዮች አሉት የዩክሬንን ኃይል ግማሹን የሚያመነጨው ይኸው የኒውክለር ጣቢያ 60 ሜጋ 00 ሜጋዋት ያመነጫል የሩሲያ ጦር የዛፐርዣን የኒውክለር ማመንጫ ከተቆጣጠረው ሰንብቷል ነገር ግን በውስጥ የጣቢያውን ሥራ የሚያከናውኑት ዩክሬናውያን ናቸው በክሪሚያ አየር ጣቢያ ላይ ከደረሰው ፍንዳታ ወዲህ በተደጋጋሚ በኒውክለር ማመንጫ ጣቢያው ካለበት የቅርቡ ቦታ የሚወድቁት ተተኳሾች ዓለምን አስጨንቀዋል ዩክሬን የኃይል ማመንጫውን አካባቢ ጥቃት የምትፈጽመው ሩሲያናት የኒውክለር ጨረሩ ካፈተለከ መዘዙ ለመላው አውሮፓ ይደርሳልና ሩሲያን አስቁሙልኝ እያለች ትወተውታለች ፕሬዝዳንት ዜሌንስኪ ለአውሮፓ ህዝብ ባስተላለፉት የጋለ መልእክት የአውሮፓ ህዝብ ንቃ ለአደጋ ተጋልጠሃል በመሪዎቻችሁ ላይ ተጽዕኖ አሳደሩ ብለዋል ሩሲያ ደግሞ በእጀ ጨብጬ በግሬረ ግጬ ያስኩትን የኃይል ማመንጫ ጠቀምበታለሁ እንጂ ለምን ብየመተዋለሁ እያለች ይህ ሁሉ ሴራና ጥፋት የዩክሬንና በዚያ አካባቢ የሚኖሩ አሻጥረኞች ስራ ነው ትላለች በማንኛውም መንገድ ቢሆን ከማመንጫው የጨረር ማፈትለክ ከተከሰተ የሚያስከትለው ቀውስ እንዲህ በቀላሉ የሚገመት አይደለም ከአሁን ቀደም እዚያው ዩክሬን ያለው የቾርኔቨል የኒኩለር ማመንጫ ጣቢያ አንዱ ኃይል አቀጣጣይ ብቻ ያፈተለከው ጭረር ያን ያህል እልቂታ አድርሶ እስካሁንም በዚያ መንደር ለመኖር አልተቻለም የዛፐርዢያ ስድስት የኃይል አቀጣጣይ ጉዳትማ መገመትም ይከብዳል የዛፐርዥያ የኒኩለር ኃይል ማመንጫ ከኬቭ 550 ኪሎ ሜትር ይርቃል ከስድስት ዓመታት ወዲህ ሩሲያ መሬቷም መሬቴ ህዝቧም ህዝቤ ነው ብላ ከጠቀለለቻት ክሪሚያ ግን የምትርቀው በ መቶ ኪሎ ሜትር ብቻ ነው እንዲህም ስለሆነ ክሪሚያ ከዚህ የኒውክሌር ኃይል ማመንጫ ለመጠቀም እንድትችል ሩሲያ ከዩክሬን የሚመጣውን የኤሌክትሪክ ኃይል ዘግታ ከክሪሚያ በሚመጣው ኃይል ለመተካት እየሞከረች ነው ተብሏል ባለሙያዎች እንደሚሉት ይህ የማሸጋገር ሂደት ራሱ አደጋ ሊያስከትል ይችላል ይላሉ ምክንያቱም የኤሌክትሪክ ኃይል በመለወጥ ሂደት ድንገት ጨረርካ አደጋው ሊፈጠር ይችላል ይላሉ ከዚህም በላይ በእጅጉ ያሰጋው የጦርነት ቀጠና ሆኖ ውጊያ የሚካሄድበት አካባቢ ከሆነ አደጋው የማይቀርና ጉዳቱም አውዳሚ ይሆናል ተብሎ ነው ይህንን ያለው የዓለም አቀፉ የአቶሚክ ኃይል ኤጀንሲ ነው ኤጀንሲው አደጋው አስፈርቶት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለማስታወቅና ወደ አካባቢውን ባለሙያ ለመላክ ላይታች እያለ ነው የአቶሚክ ኃይል ኤጀንሲ ዳይሬክተር ራፌል ግሮሲ የዛፔርዢያ ማመንጫ ሙሉ በሙሉ ከቁጥጥር ውጭ ሆኗል የአቶሚክ ፕሮቶኮሎችም ተጥሰዋል ጦርነቱም ካልቆመ ውድመት ያስከትላል ብለው ለአሶሽትድ ፕሬስ ነግረውታል የኃይል ማመንጫው ማቀጣጠዎች ሁልጊዜም ባለማቋረጥ በውሃ መቀዝቀዝ አለባቸው የውሃ ሂደቱ ከተቋረጠ የነዳጅ ኃይሉ ይቀልጣል መቅለጡ ከፍተኛ ግፊት ፈጥሮ ሊፈነዳ ወይም ጭረር ሊያፈተልግ ይችላል ወይም በማንኛውም ተኩስ የኃይል ማመንጫ ማቀጣጠያ ወይም የነዳጅ ጋኑ ከተመታ ሂደቱም ከተስተጓጎለ ማንም ማስታገሻ የማያገኝለት ጥፋት ይደርሳል በእነዚህ ሁሉ ምክንያቶች የኒውክለር ማመንጫ ጣቢያው በከፍተኛ አደጋ ላይ በመሆኑ የአካባቢው ሰዎች መፍለስ ጀምረዋል በየቀኑ ስጋታችን ይጨምራል ብለዋል የከተማዋ ከንቲባ ድሚትሪ አርሎቭ ፍልሰቱም ቢሆን በጦርነት መካከል የሚደረግ ከሆነ ከባድና ለኒውክሌር ጨረርና ለጦርነትም አደጋ የሚጋለጡ ይሆናሉ የሚል ስጋት አይሏል አደጋው ለጎረቤት አገሮችም ይተርፋል በተለይም ቡልጋሪያ ፖላንድ ሩማንያ እና ሞልዶቫ የጥቃቱ ኢላማ እንሆናለን ብለው ተጨንቀዋል ሞልዶቫ ካሁኑ የጨረር መከላከያ የሚሆን አንድ ሚሊየን ያዮዲንኪኒን እያዘጋጀች ነው ውጥረቱና በዚ አካባቢ ያለው የኃይል እንቅስቃሴ ያሰጋው የአቶሚክ ኤጀንሲ ሁለቱም ሀገሮች ራስ በራስን እንደ ማጥፋት የሚቆጠረውን እርምጃ ከመውሰድ ተቆጥበው አካባቢውም ከጦርነት ቀጣና ውጫ እንዲሆን ተስማሙ እያለ ይወተውታል ግን ሁለቱም ሀገሮች ምክንያት እየሰጡ እስካሁን አልተስማሙም ከዚሁ እኩል የሚያሳስበው የኒውክለር ጨረሮቹ ካፈተለኩና የአካባቢው ሀገሮች ከተጎዱ ውጊያው የኒውክለር ሊሆን ይችላል የሚሉ አስተያየት ሰጫዎች እየጨመሩ ነው በዘመናቸው የአሜሪካ የውጭ ፖሊሲ ነዳፊ የሚባሉት ሽማግሌው ሄንሪ ክሲንጀር አሜሪካ ከሩሲያና ከቻይና ጋር ጦርነት ለመግጠም ያቆበቆበች ትመስላለች ብለው የተናገሩት ወደ ተግባር ከተለወጠ የኒውክለር ጦር መሳሪያዎች ላንቃቸውን ሊከፍቱ አይችሉ ይሆን የሚል ጥያቄ ተነስቷል አሜሪካና ሩሲያ ፓኪስታንና ህንድ ሰሜን ኮሪያ ቻይና እስራኤልና ምዕራባውያን የሚያስወነጭፉት መጨረሻው ምን ያደርሳል የሚለውም ጥያቄ የሚታለፍ አልሆነም እግረ መንገዴን የዩኒቨርሲቲ ሳይንቲስቶች የጠቆሙትን ላስታውሳችሁ አሜሪካና ሩሲያ የኒውክለር ጦርነት ከጀመሩ አሁን አለ ከሚባለው 77 ቢሊዮን የዓለም ህዝብ ውስጥ አምስት ቢሊዮኑ ይረግፋሉ የሚበከለው አየርም ቀሪውን ሰው ይጨርሰዋል ወይም ጤናውን ያውከዋል ቴክኖሎጂና ኢኮኖሚ ሁሉም ነገር ከምድረገጽ ይጠፋል ዓለም ወደ ድንጋይ ዘመን የተለወጠች እስኪመስል ትወድማለች በኒውክለር ጦርነት አሸናፊም ተሸናፊም የለም የሚባለውም ለዚህ ነው ዓለማችንስ ይህን ያሳያት ወሬዎቹን ያጠናቀር ነው ከሩሲያ ቲቪ ከግራቪታስና ከአሶሺትድ ፕሬስ ነው